ساتر فتاي ساتر فتاي ساتر يمي متر ጌታችን ለዚህ አደረስከን ያክለን ለሊቱን ያስመሸክለን ቀኑን ክብር ጌታችን ለዚህ አደረስከን ሰላም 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 ተመልካቾቻችን እንዴት ሰነበታችሁልን ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን ተጀመረ ፈታኝ ሳጥን ፈታኝ ሳጥን ፈታኝ ሳጥን የሚመጥና ያስናናል ቀልብን በማንጠልጠል በደንብ ነው የሚያዝናናው ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን ከዚህ ሰዓት በኋላ ተጀምሯል ያየር ሰዓቱን ይዟል ዛሬ በነገራችን ላይ ተመልካቾቻችን በተለየ መልኩ በአንድ ድንጋይ ሁለት ወፍ ነው በአንድ ድንጋይ ሁለት ወፍ ነው አንድም እንደተለመደው የዕለተ እሁድ ምሽትን እናደምቃለን እንዲሁም ደግሞ ዛሬ ዳግማዊ ትንሳኤ ነው ዳግማዊ ትንሳኤን በደንብ እናደምቀዋለን ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለዳግማዊ ትንሳኤው በዓል በሰላም አደረሳችሁ በዓሉ እንዴት አለፈ ከሁኔታችሁ እንግዲህ በጣም ጥሩ እንደነበር ያስታውቃል በነገራችን ላይ ተመልካቾቻችን ከቀናት በኋላ ደግሞ የእስልምና እምነት ተከታዮች በዓል ኢድ አልፈጥር ይከበራል ኮዲሁ ኢድ ሙባረክ እንኳን አደረሳችሁ እንላለን ያው በተለየ ሁኔታ የሁለቱም እምነት ተከታዮች ጾሞች ለሳምንታት ገጥመው ነበር ይሄ የተለየ ነገር ነው በአንድ ወቅት ጾም ጸሎት እንዲሁም ስግደት ደስ የሚል ነገር አለው እንግዲህ ፈጣሪ ስማንና አሜን አሜን መልካሙን ያምጣልን አሜን ቸርቸሩን ያሰማን ክፉን ደግሞ አርቆ ይጣልልን አይደለም አሜን ርቋል አይደል ርቋል እየራቀ ነው አዎ ከራቀ በኋላ እንግዲህ ተመልካቾቻችን ወደ እንግዳችን እንመለስ ዛሬም እንግዳ አለን የዛሬውም እንግዳችን ለየት ያለ ነው የኦርቶዶክስ ሃይማኖት መምህር ነው እንደ ህማማት ቃና ዘገሊላና የኤፍራጥስ ወንዝ የመሳሰሉ 13 መጽሐፍትን አሉት። ይህ እንግዳችን በማህበራዊ ሚዲያዎችም ላይ በጣም ይሳተፋል በጣም ይጽፋል። የዛሬው እንግዳችን ዲያቆን ሄኖክ ኃይሌ ነው። በነገራችን ላይ ተመልካቾቻችን ዲያቆን ሄኖክ ኃይሌ በጋዜጠኝነቱ ሙያ ተመርቋል ሰርቶበታል ወይ አንዱ ምናነሰው ጉዳይ ነው። እስኪ ወደዚህ እንጋብዘው። እንኳን ደህና መጣ አረፍ በል እሺ ወለታ
ተገዞ የእግዚአብሔር ስጦታው ብዙ የእግዚአብሔር አመስጋኙማ ሰው ቢኖር ከዛ ላይ ሁኖ ቢጠራኝ ወይ እንዳለለው ድምፅ የለኝ ባልሰማ ኮነ ዝምታዬ አቤቱ አቤቱ ጌታዬ ባልሰማ ኮነ ዝምታዬ አቤቱ አቤቱ ጌታዬ አሳለ ማሙን አሳለፈና እኔ ማሙን ድል አደረገ ያሞትን ልድገመው አሳለፈና አሳለ ማሙን ድል አደረገ ያሞትን ድል አደረገ አነ ያሞትን ድል አደረገ ያሞትን ፈጣሪ ተውስማን መጨካከኑን አጥፋልን መጨካከኑን አጥፋልን ሁሌማ ሀገራችን ጠብቅልን አንደኛ ልጆን እንደሰጠ አንድ ያ ልጁ ሰጠ ጌታ ዳግመኛ ተገለጠ ጌታ ዳግመኛ ተገለጠ አምላክ ዳግመኛ ተገለጠ ጥቡ አገኘው የፈታኝ ሳጥናችን እንግዲህ ተጨማሪ ድምቀት ነው። እንኳን ደና መጣህ ብያለሁ። እንኳን ደና ቆየህ። እንዲሁም ደግሞ እንኳን አደረሰ። እንኳን አብሮ አደረሰ ለትንሳኤው ለዳግም ለትንሳኤው እንኳን አብሮ አደረሰ ሁላችንንም። እንዴት ነበር በዓል? እንዴት አሳለፍክ? እግዚአብሔር ይመስገን በጣም ጥሩ ነበር። ያው እንደ ሃይማኖት መምህርነትህ እንደ አገልጋይም ብዙ ነገሮች ይጣበቃሉ አይደል በበዓል?
ጥሩ ነበር? አዎ ጥሩ ነው። እንግዲህ በአገልግሎት በማህሌት በቅዳሴ ነው የሚያልፈው እና የቀረው ሰዓት በእንቅልፍ ማለት ነው። እና ጥሩ ነበር። ስለ ዳግማዊ ትንሳኤ አውርተን በሱ ብንጀምር ደስ ይለኛል። በጣም ጥሩ። የዳግማዊ ትንሳኤ ምስጢር አስፈላጊነት ከእምነቱ አስተምሮ አቋያ በሱ ብንጀምር ደስ ይለኛል። እንዲሁም ደግሞ አሁን ላይ ላለን ህይወትም የሚጠቅመው ነገር የሚያያይዘው ነገር ካለም እንደዛ ያያዝም ብናወራ ደስ ይለኛል። አዎ ጥሩ ነገር ነው ያነሳው። ዳግማዊ ትንሳኤ እንግዲህ በሁለተኛ ትንሳኤ እንደማለት ነው። ግን እንደምናውቀው ክርስቶስ የተነሳው አንድ ጊዜ ነው፣ ሞትን ድል አድርጎ የተነሳው። ይሁንና ክርስቶስ በተነሳበት ዕለት ለደቀ መዛሙርቱ ራሱን ሲገልጽ ሲታያቸው ያልተገኘ አንድ ሐዋርያ ነበር። ከ12ቱ ሐዋርያት መካከል የነበረ አንድ ሐዋርያ ቶማስ የሚባል ደቀ መዝሙር ነበር። እና ቶማስ ይህንን የክርስቶስን ትንሣኤ አላየም ነበር፣ ለማመንም ትንሽ ተቸግሮ ነበር። አየነው አገኘነው ከሞት ተነስቶ ሲሉት ካላየው አላምንም ብሎ ተጠራጥሮ ነበረ። አንዳንድ ሊቃውንት እንደሚሉት ከሰዱቃውያን ወገንም ስለሆነ ሰዱቃውያን የሚባሉ ከአይሁድ ወገኖች መሀል ሰዱቃውያን የሚባሉት ትንሣኤን አያምኑም፣ መልአክም አያምኑም፣ ነፍስም አለ ብሎ አያምኑም። እና አሁንም ነው አሁንም ድረስ ነው። እና የሰዱቃውያን ወገን ስለነበር ያቺ ስላለቀቀችው ክርስቶስን ትንሣኤ ካላየው አላምንም ብሎ ስለነበር ለሁለተኛ ጊዜ በተሰበሰቡበት ክርስቶስ ራሱን የገለጠበትና ቶማስን ደግሞ ጠርቶ ያላመንክ ሳይሆን ያመንኩህን ብሎ ችንካሬን ተመልከት፣ በችንካሬ መሀል እጅህን አግባ፣ ጎኔን እይ ብሎ እድል የሰጠበትና በዛ ምክንያት ቶማስ ሲነካው ጌታዬ አምላኬ ብሎ ጌትነቱንም አምላክነቱንም በአንድ ቀን የመሰከረበት ዕለት ነው ዳግማዊ ትንሣኤ። ወደኛ ላለንበት ዘመን ምን ይጠቅማል ላልከው፣ ቶማስ እውነቱን ነው ማለት በአንድ ወገን ስታየው ጌታ ተነስቷል ብለው የነገሩትን ብቻ አምኖ ቢሆን ኖሮ እነሱ ጌታ ተነስቶ አየነው እያሉ ሲሰብኩ እሱ ጌታ ተነስቶ ጓደኞቼ አዩት እያለ ነበር የሚሰብከው። የአይን ምስክር አይሆንም ነበር። በዛው ዘመን ተገኝቶ የክርስቶስን ትንሣኤ ሳይ መቅረት በጣም ያስቆጭ ነበር። ስለዚህ እንኳንም ጠየቀ። በጠራጠ ያላመንካቱን ሳያዩ ያመኑ ብፁዓን ናቸው ብሎ ቢያመሰግንም ግን በዛ ዘመን ተገኝቶ አለማየት ደግሞ ከባድ ነገር ነው እና የቶማስን ጥያቄ በጥሩም በመጥፎም በወቀሳ መልክ ብናየውም ደግሞ በጥሩም እናየዋለን ማለት ነው። አየሁት ጌታን ብሎ ለመመስከር እና ጥያቄ መጠየቅን እና መመርመርን እንደማይቃወም ያሳያል ክርስቶስ። በሃይማኖት ማለት ዝም ብሎ መቀበል ብቻም አይደለም፣ መጠየቅ፣ መመርመር፣ ማየት የምትችለውን ያህል ማየት መመርመር እንደሚያስፈልግ ያሳያል እና የቶማስ ጠያቂነት መርማሪነት ለዚህ ዘመን ትውልድ ጠይቆ እስከሚቻለው ድረስ መልስ እስካለው ድረስ መርምሮ ነገር መቀበል እንደሚገባ ያሳያል። በጣም ደስ ይላል። እንግዲህ ቀድሜ ተናግሬ ነበር ስንገባ ከዚህ ከጋዜጠኝነቱ ጋር በጋዜጠኝነት ተመርቀሃል በዲግሪ እንዴት ነው ታዲያ በሱ ብንጀምር ደስ ይለኛል? ሰራህበት ወይስ እንዴት ነው? ፍላጎቱ ነበረ ሆይ? አዎ ያው ሰራሁበት ለማለት ብዙ የሚያስችል አይደለም። ምክንያቱም ጋዜጠኝነት ሰፋ ያለ በጣም ነገራችን ላይ በጣም ደስ የሚል ሙያ ነው። ጋዜጠኝነት ጆርኒ ነው፣ ጆርናሊዝም አይደል? ስለዚህ ዓለምን መመልከቻ መነጽር ከሆኑ ሙያዎች ማለት መቼስ ሁሉም የራሱ ሙያ ስለሚያሞግስ በትክክል ይመስላል እንጂ በጣም ደስ የሚያሰኝ ሙያ ነው። በፍቅር የምትሰራው ሙያ ነው። እንደተመረቅኩ ከመመረቄም በፊት ተማሪ ያለው ሁለተኛ አመት ሶስተኛ አመት አካባቢ በመንፈሳዊ ሚዲያ ላይ ሰርቻለሁ። ሀመር መጽሔት የሚባል መጽሔት ነበር። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሰንበት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የሚታተም በዚያ ሪፖርተር ሆኜ ሰርቻለሁ፣ ከፍተኛ ሪፖርተር። ከዛ ደግሞ የሬዲዮ አዘጋጅ ሆኜ አውሮፓ የሚተላለፍ የሬዲዮ ጣቢያ ነበረን፣ ድምጸ ተዋህዶ የሚባል የዛ አዘጋጅ ነበርኩ። በመጨረሻ ላይ ደግሞ የቲቪና ሬዲዮ ክፍል ኃላፊ ሆኜ ወደ 4 አመት ገደማ ሰርቻለሁ። እንዴ በደንብ ሰርተበታል። አይ ደስ ይላል በጣም። እና አሁን አልናፈቀ? አዎ ያው እንግዲህ ይሄም ጆርኒ ነው አይደል? አዎ ጆርኒ ነው። በዛ መልክ ይታይ ያው በተለያየ ቦታዎች ላይ ስለምታስተምር። አዎ ትክክል። ለንባብ ደግሞ እንግዲህ የተለየ ቦታ እንደምትሰጥ ሰምቻለሁ። የተለየ ነገር እንዳለ ከንባብ ጋር በተያያዘ ቤትህም ጭምር ላይብረሪ ቢጤ ወይስ ላይብረሪም በለው ብቻ ብዙ መጽሐፍትን ተሰበስባለህ እና ስለ እሱ አውራኝ፣ ምንድን ነው ምክንያትህ የሚለውን። ያው እንግዲህ መጽሐፍት የህይወታችን ትልቅ አካል ናቸው።
እኔ ባጋጣሚ ካስተዳደጌ ጀምሮ የማንበብ ድል ኖሮኝ ነው ያደኩት። በጣም በህፃነት እድሜ ምናልባትም አንዳንዱ በዛ እድሜ ማንበብ ያልነበረብኝ ጭምር መጽሐፍቴ ማንበብ አጋጣሚ ነበር። ሃይማኖታዊ ብቻ ሳይሆን አጠቃላይ ያው ንባብ ሃይማኖት የለውም ለይተ አታነብ ሙሉንም ነገር ነው የምታነበው። ሃይማኖት ማለትም ደግሞ ባንዲት ቦክስ ውስጥ መግባት ብቻ አይደለም። ብዙ ሰው አሁን ሃይማኖት የሚጠብ ይመስላል ነው ሃይማኖት ይሰፋል ከሌላውና ለየትኛውም በየትኛውም ዩኒቨርሲቲ ብትሄድ ሳይንስ ከመሰጠቱ በፊት ፊሎሶፊ ነበር የሚሰጠው። የፋካሊቲዎቹን እድሜያቸውን ስታይ ከፊሎሶፊ በፊት ደግሞ ሃይማኖት ነው። ስለዚህ ሃይማኖት ፊሎሶፊን ወለደ፣ ፊሎሶፊ ሳይንስን ወለደ ነው። ስለዚህ የትኛውም ፊልድ ከሃይማኖት የልጅ ልጅ ወይ ልጅ ነው። እና የተለያዩ መጽሐፍትን የማንበብ እድል ነበረኝ ትንሽ ሆኜ። ያ የንባብ ፍቅር ያሳድራል፣ የህይወት አካል ነው። አለማንበብ ስለማልችል ካደኩበትም ከለመድኩትም ሁኔታ አንጻር በዛ ምክንያት መጽሐፍት ሰበስብ ነበር። እንግዲህ ሳታስበው የተጠራቀመ ሲመጣ ውቀትና አጥያስ ሲበዛ ይታወቅም ይባላልና መጽሐፍም እንደዛው ይበዛል ይመስለኛል። የሚመጣ ሰው ሲያይ ይሄ ነገር ላይብረሪ ነው እንዴ ያለ ሲመጣ ያው የቤተ መጽሐፍት አነስተኛ ቤተ መጽሐፍት የሚል ስም ተሰጥቷል ማለት ነው። በጣም ደስ ይላል። ይሄ ትልቅ ነገር ነው እና የዛ ውጤት ነው ወይ ወይስ ሌላ ምክንያት አለው? አጻጻፍ በጣም ብዙዎች በጣም የተለየ አጻጻፍ ነው የሚጽፈው ይላሉና የዚህ ውጤት ነው ማለት እንችላለን? ከብዙ ቦታ ያያቸው ነገሮች ከየት መጣ ይሄ የተለየ አጻጻፍ? አዎ እንግዲህ እንደዚህ አይነት ነገር ብዙዎች ይሉሃል። አዎ አዎ እኔም ሰማለሁ። እንደዚህ አይነት ነገር ትንሽ ሙያ ይጠይቃል ራሱ። አሁን ለምሳሌ እኔ ምን አይነት አጻጻፍ ነው የምትጽፈው ብትለኝ አላውቀው። አካሄዱን ሰው አያውቅም አይደል? ሲራመድ ገሌ እኮ ሲራመድ እንዲህ ነው ይላሉ እንጂ ሰዎች እሱ እንዴት እንደሚራመድ አያውቅም፣ እንዴት እንደሚናገር አያውቅም። ግን የሰዎችን አረማመድ አነጋገር እንትን እያነሱ እያስመሰሉ የሚያስቁን ምናምን ሰዎች አሉ። ልክ እንደዛው ጽሁፍም እንደዛ ነው። ለእኛ አይታየንም፣ ግን በዚህ ጉዳይ ላይ የገሌ አጻጻፍ እንደዚህ ነው፣ ይሄኛውን ዘመን አጻጻፍ ነው የሚከተለው፣ እንደዛ ነው እያሉ የሚተነትኑ በዚህ ጉዳይ ላይ ብቻ የተራቀቁ ሰዎች አሉ፣ ባለሙያዎች አሉ፣ ኤክስፐርቶች አሉ። እና ያ በዛ ሊተነተን ይችላል። ግን ተደጋግሞ ሲነገረኝ ዝም ብዬ በራሴም የተወሰነ እየገባኝ የመጣ ነገር አለ። ያው የምናነባቸው ውጤቶች አይደለን የምናነባቸው መጽሐፍት ውጤቶች በመንፈሳዊ ስነ ጽሁፍ እኔ የእኛ ቤተክርስቲያን በተለይ የትርጓሜ ቤቱ እና የሶሪያውያን አባቶች እነ ቅዱስ ኤፍሬም ከእኛ ደግሞ የእነ አባ ጊዮርጊስ ዘጋስጫ የእነሱ የአጻጻፍ መንገድ በጣም ይማርከኛል፣ ሳነበው ይዘኛል። ስለዚህ ሳታውቀው እየገባ ይመጣል። ከሴኩላሩም ደግሞ እንግዲህ ከትንሽነቴ ጀምሮ የራሻ ልቦለዶች በጣም የነ ዶስቶቭስኪ የነ ቪክቶር የነ የራሻ ድርሰቶች በዛ ጊዜ የተረጎሙ የነበሩ የነ ማክሲም ጎርኪ የካሊድ ጅብራ እነዚህ ምስራቃውያኑም የራሻዎቹም የነዚህን የማንበብ እድል ከሀገራችንም በጣም ብዙ ደራሲያን አሉ። ነጋሽ ስብሐትን የመሳሰሉ እና ደቅርቦቹ እና አዳምረታ እና ለማየው ማለት ነው። የነዛ ስታነብ የሆነ ነገራቸው ውስጥህ መግባቱ አይቀርም እና የዛ ተጽዕኖ ይመስለኛል። ከዛ እነዚህን ሁሉ አነበብክ አንተም ደግሞ ያው በርከት ያሉ መጽሐፍት ጽፈሃል። ለመጥቀስ ሞከር ያሉ 13 አይደለ? 13 መጽሐፍትን ጽፈሃል። እንግዲህ ህማማት የሚለው ደግሞ ያው ቀረብም ስለሚል ሰሞነኛ ከትንሳኤውም ጋር ትልቅ መጽሐፍ ነው። ያ መጽሐፍ ደግሞ የሚዳስሰው የ20 ሰዓት ነው። የ20 ሰዓትን ያለ ቆይታን ነው ከክርስቶስ ጋር በተያያዘ እና እንግዲህ ያ ቆይታ 20 ሰዓት ነው። መጽሐፍህ ደግሞ በጣም ትልቅ ነው። ምንድን ነው ምክንያቱ እንደዛ የሰፋበት? ከበስተጀርባ ያለውን ሚስጥር ብትነግረን እስቲ ዋናው። አዎ በጣም ጥሩ። እንግዲህ የህማማት ጉዳይ በጣም ጥልቅ ጉዳይ ነው። የክርስትናውም ማዕከል የሆነው የክርስቶስ መከራ፣ ሞት እና ትንሳኤ ነው። እኔ መጀመሪያ ልጽፍ ሳስብ ሁሉንም ባካትት አልጠላም ነበር፣ ትንሳኤውንም በዛው እርገቱንም ጨምረ። ግን አንድን ጉዳይ የበለጠ ቀረብ እያልክ ስታየው ምን ያህል ጥልቅ እንደሆነ የመረዳት እድል ታገኛል። እና እኔ ከመጻፌ በፊት 528 ገጽ ይወጣዋል ብዬ አስቤ አይደለም ልጽፍ የተነሳሁት። ግን የኛ ቤተክርስቲያን ስነ ጽሁፍ ውስጥ የተለመደ ነገር ነው፣ በጣም ጠባብ ርዕስን በሰፊው መጽሐፍ ማለት ነው። ለምሳሌ ድርሳነ ሚካኤል የሚባል መጽሐፍ ቢኖር ስለ ሚካኤል ብቻ ስለ ቅዱስ ሚካኤል ብቻ የሚያወራው ግን ትልቅ ነው።
ገብርኤል ካለ ስለ ገብርኤል ብቻ አልፎ ተርፎ ነገረ ህማማቱን ካልክ ደግሞ ግብረ ህማማት የሚባል መጽሐፍ አለ በሺ የሚቆጠር ገጽ ያለው በሸክም ካልሆነም የማይነሳ በጣም ትልቅ መጽሐፍ ማለት ነው ስፔሲፊካሊ እቺን ሳምንት ላይ ብቻ የሚፈጸሙትን ስርዓቶች ብቻ የሚመለከት ማለት ነው ስለዚህ አንድ ጉዳይ ላይ ጠልቆ መግባት የቤተክርስቲያኗ ስነ ጽሁፍ የተለመደ ጣባይ ነበር ህማሙንም ስትመጣ እኔ እንደውም 20 ሰዓቱ በጣም ብዙ ነው ከዚህ በኋላ ሌሎች ጻፍት እንዲጽፉት ምጋብዘው ምንድነው ብቻውን እንግዲህ የሚጀምረው ጌታ ከተያዘበት ነው መጽሐፉ ሐሙስ ማታ 3 ሰዓት ተያዘ ከዛ በፊት የጌታ ራት ተብሎ የሚጠራው ምስጢረ ቁርባን ያስተማረበታል እሱ ብቻ መጽሐፍ መሆን ይችላል ራቱ የመጨረሻው አራት ለብቻው መጽሐፍ ተሆናለች እንደውም ስለበዛች ቢንሷን ትቼ ነው የጀመርኩት ከተያዘበት ነው የልኩት ጸሎት ያደረገበት አለ ምሽቱ የጌታችን የጸለየው ጸሎት እሱ ብቻውን ሊብራራ ይችላል የፍርድ ሂደቱ ብቻውን መጽሐፍት በጣም ብዙ ሊቃውንት ብዙ ጽፈውበታል ማልኮስ የሚባልን ሰው ጆሮ ቆርጦ ነበር ቅዱስ ጴጥሮስ ጌታን ለማስጣል ብሎ የማልኮስ ጆሮ ላይ ጻፈዋል ማለት ጆሮ የተለየ ታሪክ ኖሮት አይደለም ግን ዘውስ ብዙ ቴዎሎጂካል ጉዳዮች አሉ ካህን ነው እንዴት መሳራ ይዛል ወይ የጦርነትን አስፈላጊነት እንዴት ነው በሃይማኖት አይን የሚታየው ከብዙ ነገር ጋር እየተያያዘ አዎ ጴጥሮስ ወይ ወደ ሰይፍን ወደ ሰገባው መልስ ሲል ክርስቶስ ለጦርነት ለውጊያ ያለውን አመለካከትንም ጭምር ነው የተናገረውና በዚህ ጉዳይ የሚከፈሉ ወገኖች አሉ ክርክሮች አሉ እዚህ ላይ ብቻ መጽሐፍ ተጽፏል መስቀል ላይ የተናገረው ሰባት ንግግር ብቻውን መጽሐፍት አሉት ብዙ ታምራቱ ብቻውን መጽሐፍት አሉትና ወደ ውስጥ ጠልቀ ስትገባ እንደውም በጣም የኔ መጽሐፍ ሰፊ ጉዳይ እንዳነሳ ጠባብ ሳይሆን ሰፊ ጉዳይ እንዳነሳ እየተሰማህ ይመጣል ስለዚህ ያንዳንዱ ጉዳይ ጥልቅ ነው በአንድ ጉዳይ ላይ ብቻ የጻፉ ቃል ስጋ ሆነ በእኛም አደረ ሚል ቃል አለ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ በቃል ስጋ ሆነ ጉዳይ ላይ ብቻ በጣም ብዙ ሊቃውንት እድሜያቸውን ጨርሰዋል ያን ጉዳይ ሲተነትኑ ተዋህዶ የምትለዋን ማለት ነውና የዛ ውጤት ስለሆነን ይመስለኛል እንዲህ አይነት ነገር አጻጻፍ ለመከተል ምን ገደደው ስትጽፍ እንዴት ነው ስለሆነ ጉዳይ ላይ ልጻፍ ብለ ስትነሳ ያንን ነገር ካወቀው በኋላ ነው እንግዲህ ብዙዎች የተለያየ ምክንያት ይኖራቸዋል የሆነ ነገር አውቀው ሊጽፉ ይችላሉ አንዳንዶች ደግሞ ጻፏን ሲያቁት ከዛ ፍላጎቱ ይኖራቸዋል ለዛ ነገር ከዛ በኋላ በደንብ ለማወቅ ይጥራሉ አንዳንዶች ደግሞ ገና ምንም ሳያውቁትም ሊጽፉ ይችላሉ አንተ ከየትኛው ወገን እንዴት ነው አንተስ በጣም ጥሩ ጥያቄ ነው ጠይቀኝ በተለይ ከሆነ አመታት ወዲህ ጨርሶ ምንም በማላቀበት ጉዳይ ላይ ነው መጽፈው ምንም በጉዳዩ ላይ ስጠየቅ ብዙ ማላቀው ጉዳይ ማላቀበት ጉዳይ ነው ለመጻፍ የምፈልገው ለምን እንደዛ ለምን መረጥክ ካልከኝ ኦሬዲ ማውቀበትን ጉዳይ ከዚህ በፊት ያነበብኳቸውን ምናምን ይዤ ልጽፍ ይችላል ምንም ማላቀበት ጉዳይ ከሆነ ግን ከዜሮ ነው የምጀምረው ጥናት አደርጋለሁ አነባለሁ ማለት ስለዚህ ሂደቱም አይሰለቸኝም ለምን ከዚህ በፊት ሰምቼ አይቼ ማላቀው ነገር ስለሆነ ማነብበት ማለት ነውና መጽሐፍ ማለት ከጠረጴዛ ከጽሁፍ አይጀመርም መጽሐፍ ከጽሁፍ አይጀመርም ከተጀመረም በጣም ልክ አይደል ተገቢ አይሆንም ስለዚህ ከመጽሐፉ በፊት በጉዳዩ ላይ ማንበብ ነው የምጀምረው ማለት ነው ከአመት በፊት ወይ ከስድስት ወር በፊት ወይ ከሶስት ወር በፊት ቢሆን ከመጽሐፉ ቀድሞ በዛ ጉዳይ ላይ የተጻፉ መጽሐፍትን ከመሰብሰብ ይጀምራል ከማንበብ ይጀምራል ጥያቄዎችን ክርክሮችን በዛ ጉዳይ በጥሩም በመጥፎም የተጻፉ ነገሮችን ከማንበብ ይጀምራል ስለዚህ ለኔ አዲስ ነገር የመጎብኘት ጉዞ ነው ማለት ነው ስለዚህ ምናልባትም ያን መጽሐፍ ከሚያነቡት ሰዎች በጉዳዩ ላይ ልክ ሲያነቡ የሚያገኙት ጥቀት አለ አይደል እኔም ምቀድማቸው ምናልባት በአመት ሊሆን ይችላል በጻፍኩ በጊዜ ደግሞ በወራት ነው ልቀድማቸው የምችለው ለምን በጉዳዩ ላይ የማንበብ ሂደት ትንሽ ጊዜ ስለፈጀው ነው እኔ በጉዳዩ ላይ ብዙም አቅም ሆነው እንጂ በእውቀት ትንሽ በአመት ነው የምንቀዳደም የሚሆነውና ማላቀው ርዕስ ላይ ማንበብ እና ከዛ መጻፍ የበለጠ ደስ ይለኛል አሰልችም ማያደርገው ሂደቱን እኔንም አያሳድገኝም ኦሬዲ ማውቀውን ምጽፍ ከሆነ አዲስ ነገር ለመጻፍ እድል አይሰጠኝም ቀድም ስታነሳ ስለ ክርስቶስ ስለ ተፈጸመበት የህግ ጥሰት ስለሱ ብናወራ ደስ ይለኛል ፊት ለፊት ያሉት ነገሮች አሉ ፊት ለፊት ሰውም የእምነቱም ተከታዮች ሌሎችም የሚሰሙት ስለ መሰቀሉ ስለ መንገላታቱ እነዚህ ነገሮች አሁንም ላይ ያስተብረናል ብዬ አስባለሁ ከህግ አንጻር ማለት የሆነ ሰው ሞት ሲፈረድበት ከበስተጀርባው በዛ ሂደት ውስጥ የሚፈጸሙበት ነገሮች ይኖራሉ ሌሎችም ጥሰቶችና ከዛ ጋር በተያያዘ
ክርስቶስ ላይ ተፈጸሙ የህግ ጥሰቶችን እስኪያወራ በጣም ጥሩ እንግዲህ ማማትን መጽሐፉን ከተለያየ ሙያ የመጡ ሰዎች ከተለያየ አንግል ሊያውት ይችላሉ የክርስቶስ ስቃይ ውስጥ የህግ ጉዳይ አለ የህክምና ጉዳይ አለ ለምሳሌ ክርስቶስ እንደ አንድ ተገርፎ እንደመጣ ሰው ለምሳሌ ልክ አስከሬኑ ልክ ሊገነዝ እንዳረፈ አንድ የህክምና ሰው ቢያየው የደረሰበት ነገር ምንድነው የሚለውን ከህክምና አንጻር ከቁስል አንጻር ከደረሰበት ግርፋት አንጻር እያንዳንዱን ሊተነትነው ይችላል እዛ ላይ በጣም ጥሩ ጥሩ የጆርናሎች አሉ እዚህ ማማት መጽሐፍም ላይ አካተትኳቸው ማለት ነው የክርስቶስን ስቃይ ከህክምና አንጻር የተነተኑ ሰዎች አሉ የክርስቶስን ስቃይ የዕለተ አርቡን ጉዳይ ከዋክብት ከፀሐይ ከጨረቃ አንጻር ፀሐይ ጨልማለች ጨረቃ ደም መስላለች አይደል ስለዚህ የዋክብት ጉዳይ የሚማርከው ሰው ደግሞ እሱን ጉዳይ አስትሮኖሚው ጋር ይሄዳል አሁን አንተ ደግሞ የህጉን ነው ያነሳውና በዚህ ጉዳይ ላይ ሚሽና የሚባል መጽሐፍ አለ ይሁድ መጽሐፍ ያን ለመጽሐፍ እኔ እሱን ያነበብኩት ሚሽና ምንድነው የብዙ ቮሊዩም ያለው ያይሁድ እንደ ህገ መንግስት አይነት ነገር የሚመሩበት ነው ሃይማኖታይም ፍትሐ ነገስት ፍትህ መንፈሳዊ ፍትህ ስጋዊ እንደሚባለው ስጋዊውንም መንፈሳዊውንም ጉዳይ የሚዳኙበት ነው እና እዛ ላይ የፍርድ ሂደቶችን በተመለከተ ብዙ የተጻፉ ነገሮች አሉ ሌሎችም በዛ ጉዳይ የጻፏቸው ጥናቶች አሉ ክርስቶስ ላይ ከህግ አንጻር ብዙ በደል ተፈጽሟል ሐሙስ ለት ማታ ነው ያዙት በጨለማ መጥቶ ያዙት ከዛ በጨለማ ነው ፍርድ ቤት ያቀረቡት የትኛውን ፍርድ ቤት አሁንም ባለንበት ዘመን ማታ ስራ ይዛል ከስራ ሰዓት ውጪ ነው ፍርድ ቤት ያቀረበው በዛም ጊዜም በየትኛውም ጊዜ የሚሰራ ህግ ነው በነሱም ህግ በጨለማ ነው ያቀረቡት አንደኛ ሁለተኛ የበዓል ዋዜማ ነው የቂጣ በዓል ዋዜማ ነው እና በዓልም ነው ራሱ እና በበዓልም በበዓል ዋዜማ ፍርድ ቤት አይቀርብም በኦሪቱ ህግ ሌላው በጣም የሚገርመው በበዓል ዋዜማ መቅረቡ ብቻ አይደለም ቃለ ጉባኤ ያጆች አልነበሩ ፍርድ ቤት አሁን ስትሄድ ክሱን የሚጽፉ ጸሐፍት አሉ አይደለ ስክራይብስ የሚባሉት ጸሐፍት ፈሪሳውያን የሚባሉት አልተገኙም እዛ ላይ ስለዚህ ቃለ ጉባኤ አልተያዘም የክርስቶስ የቀረበበት ክስ ላይ ቢኖሩም ደግሞ በበዓል መጻፍ አይችሉም በህጉ መሰረት መኖርም የለባቸውም እነሱ ለምን አልተገኛችሁም ሊባሉ አይችሉም ምክንያቱም የፍርድ ሂደቱ መሆን አልነበረበትም ስለዚህ አልተሟሉም ራሱ ፈራጆቹ ሁሉም አልተሟሉም ቃለ ጉባኤም አልተያዘም ከዛ ውጪ ይዘውት ነው ማስረጃ የፈለጉት ምስክር ፍለጋ ሄዱ ይላል እሱን ከያዙት በኋላ አስረ ነው ማስረጃ የምትፈልገው ወይስ ማስረጃ ስታገኝ ነው የምታስረው ክርስቶስ ላይ ተፈጸመው ይሄ ነው ከዛ በኋላ ደግሞ ዳኛው ራሱ ከሳሽ ነው ዳኛው እንደዚህ ብለሃል ያለ ዳኛው ጠበቃ ወይም ከሳሾች አሩ እና ምስክሮችም ቃላቸው አልስማማም ያለ ያስቸግር ነበር ዳኛውም ክርስቶስን ሄዶ በጥፊ መታው ይላል ስለዚህ ጌታ ላይ የተፈጸመው በደል ሙሉ በሙሉ የህግ ጥሰት የተፈጸመበት ነበር መጨረሻ ላይ ተፉበት ፊቱ ላይ ምራቅ መጥፋት የመጨረሻ ጸያፊ ነገር ነው ባይሁድ ደግሞ በጣም የሚተፋባቸው ሁኔታዎች ማለት በጣም አጸያፊ ነገሮች ሲሆኑ ነው እና ክርስቶስ ላይ ፊቱ ላይ ተራ በተራ ሸንጎ ውስጥ ነው የተፉበት እንደውም ለክርስቶስ ደግሞ በተለይ ከሌላው እሱ ማለት ምራቁን እንትፍ ብሎ የውሩን አይን ያበራ እሱ ላይ ነው ፊቱ ላይ ተፉበት ቅዱስ ኤፍሬም ሶሪያዊ እንደውም ይላል የውሩን አይን ባበራህ ጊዜ እንኳን ላድነው ነው ብለ ፊቱ ላይ አልተፋህበትም የተፋኸው መሬት ላይ ነበረ ለኔ ግን በፊቴ ላይ እንትፍ በልብኝ በፈቃድ ያጠፋሁት ነው እኔም በፈቃድ አብራልኝ ይላል ክርስቶስ በምራቁ አይን የሚሰራ ጌታ ነው እሱ ላይ ግን ፊቱ ላይ ተፉበት አዋረዱት ሌሊቱን ሙሉ ሲያሰቃዩት ተረፍት ሳይሰጡት ነው ያደሩት እና ይህ የፍርድ ሂደት ክርስቶስ ላይ በጣም በህግ ጥሰት ነው የተካሄደው በዘመናችን እንደዚህ አይነት ነገሮች ሊኖሩ ይችላሉ ያለ ጥፋታቸው የሚፈረድባቸው ሰዎች አሉ ምስክር ተይዘው ማስረጃ የሚፈልግባቸው ሰዎች አሉ ማስረጃ ስለተገኘ የሚያዙ ሳይሆን ተይዞ ማስረጃ የሚገኝባቸው በየዘመናቱ ይሄ አይነት የህግ ጥሰት በንጹሃን ላይ ይፈጸማል ክርስቶስን ቢያገኙ ኖሮ አሁን ይህን በደል የሚፈጽሙ ሰዎች ክርስቶስ ላይ ይፈጽሙበት ነበር ማለት ነው እንደዚህ አይነት ነገር አለ እንደ እምነቱ አስተምሮ ከሆነ ኢየሱስ ክርስቶስ የመሰቀሉ ላይ እንዲሁም ደግሞ የሞቱ ላይ እንዳልካቸው እነዚህም ነገሮች አሉ አሁን የተጠቀስካቸው ዋና ደግሞ የህዝብ ድምጽም ነበር አይደል ህዝብም ነበር ህዝቦች ይጮሁ ነበር ይሰቀል ይሙት እንዲሁም ደግሞ በርባንም ይፈታ የሚሉ ድምጾች ነበሩና
እነዛ ድምጾች ከዛ በፊትም ደግሞ እንደምነቱ አስተምሮ ሲከተሉት ነበር ኢየሱስ ክርስቶስን አይደል ሲያድናቸውም ነበር ሌላም ሌላምና እነተ አመነውበት ነው ወይ ወይስ ደግሞ ሰውን ተከተለው ነው ምክንያቱም አሁንም ላይ ብዙ ጩኸቶች ይኖራሉ አይደል ታምኖበትም ሳይታመንበት አንተ እንግዲህ በተለየ መልኩ ሚነሳው አንተ አንድ እንደልዩ ነገር ሚነሳው እይታህና ንጽጽርህ ነውና ከዛ ጋር ያነጻጸርን ነው ምን ነውረው አዎ እንግዲህ በጣም ጥሩ ነገር ነው ያነሳው ጌታችን በህዝብ ድምጽ ነው የሞተው በህዝብ ድምጽ ጩኸት ከተባለ እንግዲህ ዴሞክራሲ ምን ነው ማለት ነው የህዝብ ድምጽ የህዝብ አንዳንዴ ዴሞክራሲ ችግር ሊኖረው የሚችልበትም ቀን እንዳለ ማሳያ መስክር ያቀን የህዝብ ድምጽ ልክ ላይሆን ይችላል ግን ቀድም እንዳነሳው እነዚህ ሰዎች በፊት ሲከተሉት አልነበረ ወይ ብዙ ጊዜ ስብከት ላይ የተለመደው የሆሳናለት የዳዊት ልጅ ይያሉ የዘመሩለት ሰዎች አርብ ለት ይሰቀላሉት ሰው እንደዚህ ነው ወረተኛ ነው ያን ሰብካለ ጥሩ ነው ሁለቱም ሰዎች ስለሆኑ ግን በደንብ ካየነው የተለያዩ ሰዎች ናቸው የተለያዩ ሰዎች ናቸው በነገራችን የሆሳናለት ብዙ ህዝብ ከቢታንያ ተከትሎት መጥቶ ነበር ጌታ ቢታንያ ላይ ተአምር አድርጎ ነበር አላዛርን ከሞት አስነስቶ ነበር ስለዚህ በዛ በጣም የተደሰቱ ብዙ ሰዎች ተከትለውት ለሆሳናለት አብረውት መጥተው ነበር እና ሆሳና ብለው የዘመሩት ሰዎች እና ይሰቀል ያሉት ሰዎች ሙሉ በሙሉ አንድ አይነት ሰዎች ናቸው ለማለት አንችልም ሊኖሩበት ይችላል ሊኖሩበትም ይችላል ግን እንደ አጠቃላይ እነዛ ሰዎች ክራውድ አይደለም አዎ እነዛ ሰዎች አመነውበት ነው ወይስ የሚለው እዛ ላይ ስትመጣ አይሁድ ህዝቡ መሃል የገቡ ጻፍ ፈሪሳውያን ፕሮቮክ ያደርጉ ነበር እንደዚህ በሉ ይያሉ ይሰቀል ይሰቀል በሉ ይያሉ አንዳንዴ ደግሞ ምንድነው መሰለ ብዙ ሰው ሲያጨበጭብ ተከትሎ የማጨብጨብ ጸባይ ያለበት ሰው አለ ነገሩን ሳጣራ ማለት ነው በደል ተፈጽሞበታል አልተፈጸመበትም እንትን ነው ምናም ሳይል ይሰቀል ሲባል አብሮ ተከትሎ የሚያጭ ያለም አንዱ በጎገጽ ክፉ ገጽታው ይሄ ነው ሰዎች በጣም የጠሉትን ሰው በተለይ ጥላቻ ሲሆን አናጣራ ለምሳሌ አሁን በሀገራችን የሆነ ስለሆነ ሰው ጥሩ ወሬ ቢወራ ጥሩ ወሬውን ያን ያህል ትኩረት አይሰጥም መጥፎ ወሬ ሲወራ ግን ሳጣራ ያምናል ሰው ስለዚህ ሰው እነት እንደተወራበት ኮ ላይሆን ይችላል እነት ሊኖረው ይችላል አይልም በጣም ብዙ ሰው ከጠላው ተከትሎ የመጥላት ጸባይ አለ ዓለም ግልብጥ ብሎ ከጠላው እኔ እስከ ሰው በምን ለያለው ብሎ የቻለውን ያል ድንጋይ ሁሉም ይወረውራልና ይሰቀል ይሰቀል የሚለው ጩኸት የዚ አይነት ሳጣሩ የመደገፍ የመከተል ማሳያ ምሳሌ የሚሆን ነውና ክርስቶስ ላይ ይሰቀል ይሰቀል ብለው ጮሁ በርባን ይፈታል የጥቂት ሰዎች ፍላጎት ነበር መነሻው አዎ እንግዲህ ሊቃነ ካህናቱ ምን መሰለ የጌታችንን በጣም የጠሉት እንደፈለገው ስላልመጣም እንደፈለጉት ስላልመጣም እነሱ የፈለጉት ከሮማውያን ቅኛ ገዛዝ ነፃ እንዲያወጣቸው ነው እና እንዲደግፋቸው ነበር እነሱ ደግሞ በጣም የተበላሸ አስተዳደር ያስተዳደሩ ሊቃነ ካህናት ነበሩ ይላል ሊቃነ ካህናት የሚለው ቃል ራሱ ችግራቸውን ያሳያል ሊቀ ካህናት አንድ ነው በኦሪቱ ህግ አንድ ሊቀ ካህናት በህይወት ዘመኑ ይሾምና እሱ አገልግሎት ሲሞት የሱ የመጀመሪያ ልጅ የበኩር ልጅ ነው ሊቀ ካህናት የሆነ የሚተካው እነሱ ግን ተራ በተራ እየተካፈሉ በአመት በአመት የሚቀየር ስልጣን አርገውታል ይሄ ራሱ የተበላሸ አስተዳደር መሆኑን ያሳያል ከዛው ጭ ቤተ መቅደሱስ ንግድ ያካሂዱ ነበር በቀጥታም በተዘዋዋሪ በቀጥታም ያካሂዱት ለቤተ መቅደስ መስዋዕት የሚያመጡ ሰዎችን የሚቃጠለው መስዋዕት እንስሳ የሚያመጡ ሰዎችን ይሄ ከሳ ነው ያየውንም ይሄ ነው ራለበት ይያሉ ይጥሉና በከኛ ግዙን ይያሉ ዘው ይነግዱ ነበር ይሸጡ ነበር ቤተ መቅደስ ውስጥ ውጭ ምን ዛሬ ስራ ይሰሩ ነበር ሐዋላ ስራ ይሰራ ነበር ልክ ለፋሲካ በዓል ከያገሩ የሚመጣ የተበተነ አይሁድ አለ ዲያስፖራ ወይም ዳያስፖራ ምን ለዋር የተበተነ ማለት ነው በግሪክ የተበተኑ አይሁድ ሲመጡ ለነሱ ከየመጡበት ሀገር ገንዘብ ምን ዛሬ ዘው መቅደስ ውስጥ ነበር የሚገኝ ስለዚህ መቅደሱ የበሬዎች ግሳት እና ጮህት ነበር የሚረብሸው ቤተ መቅደሱ ቤቴ ጸሎት ቤት ትባላለች ብሎ ክርስቶስ ይን ከዚያ ውጡ ብሎ እነሱን ውጡ አላለም ሰው አላስወጣ ግን ቃውን ኃጢያትን እንጂ ኃጢያተኛን አይጠላምና ቃውን ከዚያ ውጡ ብሎ ክርስቶስ ገጽዋቸዋል ስለዚህ በገንዘብ በሚሰሩት ቢዝነስ ላይ ነው የመጣባቸው ህዝቡ ደግሞ ግልብጥ ብሎ ሲደግፈው ሲያዩ ይሄ ነገር ያሰጋል በጊዜ ብንገላገለው ይሻላል ብለው ተናግረው ከዛ በኋላ ነው ይሰቀል የሚለውን ያነሳሱት የበርባን ነገር እንግዲህ የመጣው ምንድነው በርባን በተወሰነ መልኩ ህዝቡ በርባንን ሊወድ የሚችልበት ምክንያት ነበር እንደ ብሔራዊ ጀግናም የሚያዩት ነበሩ ከዘር አንጻር ለአይሁድ መብት ከመቆርቆር አንጻር
እንደ ጀግናም የሚያዩት የተወሰኑ ወገኖች ነበሩ። ይሄ ብዙ መጽሐፍት ተጽፈውበታል በዚህ ጉዳይ ላይ። በርባንም ፖለቲካሊ የሚደግፉት ሰዎች ነበሩ። ከዚያ ውጪ ግን በርባን ክፉ ቢሆንም ክርስቶስን ለማሰቀል ካላቸው ፍላጎት አንጻር በርባን ይፈታ ብለው እሱን ልቀቅልን አሉት። እንግዲህ በርባን የሚወክለው የኛ የሰው ልጆችን ነው። በነገራችን ላይ በዛን ቀን ክርስቶስ እሱ ተይዞ ያስፈታው በርባንም ብቻ ሳይሆን የሰው ልጆችን ነው። እኛን አጥያተኞችን ክፎችን ሁሉ እያንዳንዱ ወንጌልን የሚያነብሰው በርባን እኔ ነኝ ብሎ ነው ማንበብ ያለበት። እኛ ነን በርባን። ያለ ኃጢአቱ ያለ ጥፋቱ ክርስቶስ ስለኛ ተሰቀለ። እኛ ግን ከነበረብን በደል በክርስቶስ ነጻ ወጣን የሚለውን ያሳያል። ዓለም ብዙ ጊዜ ክፉ ነገር ልትመርጥ ትችላለች። ደግፋ በርባን ይፈታ። እንደውም አንድ አባት ሚላል አንተ በህይወት ውስጥ ፈተህ ለቀከው ማንን ነው? ክርስቶስን ነው በርባንን ነው? ክፋትን ነው ደግነትን ነው ይላል። በእኛ ህይወት ውስጥ ምን ለቃቸው ወይ ክርስቶስን ነው ወይ በርባንን መሆኑን ራሳችንን መመዘን አለብን። ኃጢያትን ምን መርጥበት ክፉ ነገርን ምን መርጥበት ጊዜም እንዳለ ያሳያል። ሌላው አንተ የምትለው ክርስቶስ በዚህ ዘመን ቢኖር ኖሮ አሁንም ደግመው ሊሰቅሉት የሚችሉ ሰዎች አሉ፣ አሁንም ሊያንገላቱት የሚችሉ ሰው ቀድም አንስተኳል። እንዴት ነው? ልክ ነው። እንግዲህ እለተ አርብ የሚከበርበት ዋናው ምክንያት የዛሬ 2000 ዓመት የተሰቀለው ጌታ የሞተው ጌታ ተነስቶ ሞትን ድል አድርጎ አርጓል። በአባቱ ቀኝ በክብር ተቀምጧል። ዳግም ሊፈርድም ይመጣል። ለምንድን ነው አሁንም ሞተ እያልን የምንናገረው? ቅዱስ ጳውሎስ ሞቱን ትናገራላችሁ ይላል። እንደውም ቤተክርስቲያን ቅዳሴ በቀደሰች ቁጥር ንዜኑ ሞተ ከእግዚኦ ወትንሣኤ ከቅድስተ አቤቱ ሞትህን እንናገራለን ቅድስት ትንሣኤህንም እያልን ደጋግመን ሞቱን እንናገራለን። ስጋውን ደሙን የሚቀበል ሰው ልክ አርብ የተቆረሰው ስጋው ደግሞ አሁንም ሁሌ በመቅደስ ይቆረሳል ይፈሳልና ያን ሲቆርብ አንድ ሰው የጌታን ሞት ትናገራላችሁ የሚለውን ቃል እየፈጸመ ነው። እና ያንን ሁሌ እናስበዋለን። ሞቱን ግን ዋና ማሰብ አንዱ ጥቅሙ ምንድን ነው? ራሳችንንም ለማየት ነው። ክርስቶስ የተሰቀለበት መሃል ሆነን እኛ ያን ቀን ብኖር እኔ ማን ነበርኩኝ ብለን ራሳችንን ማየት እንድንችል። ይሁዳ ነኝ እንግዲህ መጽሐፍ ቅዱስ ለየት የሚያደርገው ምን መሰለ? ስማችን ተቀይሮ ነው እንጂ ሁላችንም ታሪክ መጽሐፍ ቅዱስ ላይ አለ። ወንበዴው እሱን የሚመስል ወንበዴ ያገኛል። በጌታ ግራና በስተቀኝ ተሰቅሎ ያገኛቸዋል። ንስሐ የሚገባ የሚጸጸት ከሆነ የቀኝ ወንበዴ ነው። አሁንም በወንጀሉ የሚቀጥል ከሆነ ግን የግራው ወንበዴ ነው። አርብ ዕለት ካሉት ሰዎች ማለት ነው። ይሰቀል ይሰቀል ከሚሉት ሰዎች ወገን ልንሆን እንችላለን። ማለት ባላጣራ ነው ሰው ላይ ምንደፈድፍ ምንፈርድ ልንሆን እንችላለን። የትኛው ነኝ ብለህ ግን ራስን መመዘኛ መንገድ ነው መስቀል ማለት። ራስን እዛ ታሪክ ውስጥ እንድታገኘው እንደ በርባን ነፃ አውጥቶኝ ውለታ ቢሶኛለሁ፣ እንደ ሰው ይሰቀል ብየዋለሁ፣ እንደ ድንግል ማርያም አልቅሼለታለሁ፣ እንደ ዮሐንስ ካጠገቡ ነኝ፣ እንደ ሐዋርያቱ ትቼው ሸሽቻለሁ ብለን ራሳችንን ለመመዘን የምንችልበት ሚና ያለው ታሪክ ነው። በጣም ደስ ይላል። ጥሩ እይታ ነው። እስቲ ለየት ያለ እንበለው እንግዲህ አሁን የምጠይቅህን ጥያቄ ስለ ኢየሱስ ክርስቶስ እያወራን ነው። ኢየሱስ ክርስቶስን ብታገኘው ምን ትለዋለህ? በጣም ጥሩ ጥያቄ ነው። ክርስቶስን ባገኘው ይቅር በለኝ ነው የምለው። ሌላ ምን ልዋለው ብለህ ነው? ጌታዬ መድኃኒቴ ይቅር በለኝ፣ የዳዊት ልጅ ሆይ ማረኝ። ብዙ ቃላት አሉን። እግዚኦ መሐረነ ክርስቶስ፣ አቤቱ ክርስቶስ ሆይ ማረን የሚል ውብ ዜማ አለን። ብቻ ከነዚህ አንዱን መርጬ ይቅር በለኝ ነው የምለው። የሚከብድ ይመስላል አይደል? እውነት ሆኖ ብናስበው። እሺ፣ ሳጥናኤልን ወይም ደግሞ ሰይጣንን ማለት የምትፈልገው? አዎ፣ ጠላቴ ሰይጣን ነው ይክዳለው፣ ለዚህ ምስክሬ ማርያም ነች ነው የምለው። ይሄ በየቀኑ ስለሆነ የምውለው እንደዛ ነው። ክህደ ከሰይጣን ሰይጣን ነው ይክዳለው ነው የምለው። በዓላትን እንግዲህ ቅድም በምን መልኩ ታሳልፋለህ ብዬ ነበር ስንጀምር። ያው ሰዎች በተለያየ መልኩ ያሳልፋሉ። ግን እንዴት ነው የሃይማኖት በዓላት ያው እናስተውላለን ወደ ሌላ አይነት አቅጣጫ ሲይዝ ወደ አላስፈላጊ ነገር የመሆን ምክንያት ሲሆኑ የሃይማኖታዊ በዓላት እና የእምነቱ አስተምህሮ ምን ይላል፣ እንዴትስ መሆን አለበት የሚለውን ነገር በሱ ዙሪያ ይላል እንዴ? ማለት እንግዲህ ሃይማኖታዊ በዓል ነው፣ ሰዎች በሌላ መንገድ ያከብሩታል እና እሱ ነገር ላይ ብናወራ ደስ ይለኛል። አዎ፣ እንግዲህ በዓል ቦታው ላይ ሆነን እንዳለን እንደተገኘን ሆነን እንዲሰማን ነው የበዓል ዓላማው። ልክ በሚዲያ ቋንቋ የታስቦ አለ የምትሉት ነገር በሃይማኖት ግን እንደዛ አይደለም። ታስቦ ሊውል አይደለም።
ለምሳሌ ጌታ ተወለደ ከሆነ በረት ውስጥ እንዳለን እንዲሰማ ነው ወይ ከውን ክብሩ ከመሰባ ሰገይላል በአለን የሚያከብር ሰው ሰባ ሰገልን የሆነ ያህል ነው በዛን ቀን ቢኖር ጌታ ቢወለድ አብሮት እንደሆነ እንዲሰማው አድርጋ ነው ቤተክርስቲያን የምታከብረውና ልደታውን ሲከበር ብዙ ሰው ሌላ ቦታ በጭፈራ በመጠጥ ያከብራል በጣም የሚገርመው አሁን የኔ ልደት ቢሆን ዛሬ የሄኖክ ልደት ነው ብለ አንተ ቤታ አታከብረው ቢያንስ እኔ ጋር ተመጣጣለ ባልኖር ትደውልልኛለ ልደት መከበር ያለበት ከባለ ልደቱ ጋር ነው የክርስቶስ ልደት ሌላ ቦታ አይከበርም ቤተ ክርስቲያን ውስጥ ነው ባለ ልደቱ እሱ ነው ከሱ ጋር ነው ማክበር ያለበት ወደ ትንሳኤ ስንመጣ የጌታ ትንሳኤ እንደዚሁ አብረን ነው ማክበር ያለብን ለሊቱን ምናከፍለው ምንጾመው ምንሰግደው ምንወድቀውኮ እንዳልተ ሐዋርያት ሲነሳ ሲጠባበቁ እንደነበሩ እንዲሰማን ነው ሌሊት ላይ ቤተክርስቲያን ተነሳ ክርስቶስ ተንሳ ሙታን ያለች ታበስራለች በዛ ሰዓት እንደተገኘን እንዲሰማን አርጋ ነው ስለዚህ የክርስቶስ ትንሳኤ መከበር ያለበት በክርስቶስ ትንሳኤ መታወጃ ስፍራ በቤተክርስቲያን ነውና እንደውም በፊት የዛሬ 8 አመት አንድ አጭር ግጥም ነበረች ቀደም ያነሳልኝ ነበር አንተ ጾም ስግደቱ ሲቆም ጸሎቱም ተረሳ እኛ መሞት ጀመርን አንተ ስትነሳ የሚል ግጥም ነው በጣም የተለየ ነው አዎ ይሄን ያስነሳይ ምንድነው ጾሙን በጣም ስንጾምን ቆይና ስንጸልይን ቆይና አሁን ከተማው ሰላም ነው የጾም ሰሞን ሲሆን ሰላም ነው የሚሆነው መጠጡ ጭፈራው ምን ይቀራል ልክ ጌታ ሲነሳ ማሞት ቢጀምርሳል በቃ የተነሳው ይድና ጠጣ ስከር የተባለ ሊል እንደ ይመስል ማለት ነው ስለዚህ ክርስቶስ እኮ ስለኛ ሞቷል ግን ሞቱልኝ አላል ኑሩልኝ ነው ያለው እኔ ስለሞት ኩላችሁ ሞቱልኝ አይደለም ኑሩልኝ ህይወት እኔ ስለአንተ ስለተሰቀልኩ ተሰቀልልኝ አይደለም በህይወት ኑሩልኝ ነው እና እሱ ስለኛ የተቀበለውን መከራ ካሰብን እኛ የሱን አይነ መከራ እንድንቀበል ሳይሆን በህይወት እንድንኖርለት ነው የሞተው እና ድጋሚ የትንሳኤውን ግን ለኃጢያት መጠቀም የጸጋው መንፈስ ያክፋፋ ምንኛ የሚበልጥ በደል ይጠብቀው ይሆን ይላል የተቀደሰውን ደሙን ማፍሰሱን ዋጋውን ክፍያውን የሚያመው እሱ ስንረሳው ነው በነገራችን ላይ ማለት ክርስቶስ ከተቸነከረው በላይ እኛችን ካሩን ስንረሳው ነው ስለዚህ ያንን ያሰበ ሰው ከክፉ ነገር እንዲከለከል ድል የሚሰጥ ነውና በአላት መከበር ያለበት በዚህ መንገድ ነው ምክንያቱም ሁለት ወር ነው ጾሙ በዛ ሂደት ውስጥ ደግሞ ብዙ ሃይማኖታዊ ስርዓቶች አሉ እነዛን በሙሉ እንግዲህ በሙሉም ባይባል ብቻ ባቅሙ ሁሉም ምእመን ወይም ሁሉም የሃይማኖት ተከታይ ይተገብርና ከዛ ግን መጨረሻው ላይ ያስቆጫል አይደል በዚህ መልኩ እንተስ ምን የተለየ ነገር ገጥሞ ያቃል እንግዲህ አሁን አንስተናል ይሄ የተለየ ነገር ነው ከመእመኑ ወይም ከሃይማኖቱ የተከታዩ ስታስተምር ሊሆን ይችላል አጠቃላይ ከሃይማኖቱ የተከታዮች ምን ገጥሞ ያቃል ይሄ መዝናኛ ነገር ስለሆነ ፈገግ የሚያሳይ ነገር ነው ስለተባለ የትንሳኤ ሰሞን ሲመጣ ትዝ የሚለኝ አንድ ገጠመኝ ላንሳ ኢየሩሳሌም በአስጎብኝነት አንድ እንግዲህ 6-7 ጊዜ ሄጃለሁ እኔም ብቻ ሳልሆን ሁሉም የቤተክርስቲያን መምራን ይሄዳሉ የትንሳኤ ሰሞንና ትንሳኤ ላይ ጉብኝት ስናደርግ የገጠመኝ ምንድነው አንድ ጊዜ የመጀመሪያዎቹን ጉዞዎች ሁለቱን እንዳስተርጓሚ ሆኜ ነበር የሄድኩት እስራኤላዊ ሰው አለ እሱ ቦታውን እዚህ ነው እንዲህ ነው እንዲህ ነው ይላል እኔ ለነሱ ከእንግሊዘኛ ወደ አማርኛ አመጣለሁ እንደዛ ነው ሂደቱ የነበረው በኋላ እኔ ራሴ ሳውቀው ደግሞ ቀጠልኩ ማለት ነውና አንድ ጉዞ ላይ የጌታ የወደቀ የተነሳባቸውን 14 ናቸው ምራፎቹ 10ም ምራፎች ያያየን 11 ሰዓት ሆነ ማታ ከቀኑ ማለት ነው 11 ሰዓት ሆነ ለምን ጊዜ ስለሚፈጅ ነው በጣም አጭር መንገድ ነው ግን ሰልፍ ስላለው የቆምን የሄድን ስለሆነ መሸብን ማለት ነው ስናይ ከዛ የቀሩት አራት ስቴሽንስ ወይም ምዕራፎችን ቀራኒዮ ገብተን ማየት አለብን ያን ለማድረግ ሰልፍ ስላለው ከአምስት ሰዓት በላይ ፈልጋል ስለዚህ እስራኤላዊ አስጎብኝ ምን አለኝ ነገ እንቀጥለው በላቸው ነገ እንመለሳለን በላቸው አለ እኔ ደግሞ ምንድነው አንድ ኢትዮጵያዊ እናቶች ናቸው የሚበዙት ይሄ ቀራኒዮ ነው ነገ እንመለሳለን በሉ ኒድ ብትላቸው ይጓጓሉ ስለዚህ ለእስራኤላዊ አስጎብኝ አይ መንገር የለብንም we don't have to tell them እንጎበኛ ነገር መጣለም ግን መንገር የለብንም ለነሱ አልኩት
ስለው አንዲት እናት መቋሚያ ዘዋ አጠገቤ ቆመዋል ሆይኖታል እና አሩጊት ነኝ እንጂ ማልሰማ መሰልኩ አለኝና ሁሌ ትንሳኤ በተለይ ስቅለት ሲመጣ ትዝ የሚሉኝ እኚህ እናት ሆይኖት የሚለው ጥያቄ ደነገጥ ከዛው ተመኘው ነበር ግን ማለት እንዴት ነው የሃይማኖት መምህር ሆናለሁ ብለህ ታስበው ነበር ከሆም ክስ በኋላ እንዴት አገኘኸው ከባዱስ ነገር ደግሞ ምንድነው የሃይማኖት መምህር መሆን ምክንያቱም ወጣት ነህ ከወጣትነትም ጋር አያይዘ የሃይማኖት መምህር መሆን ከባድ አይደለም ከባዱ ክርስቲያን መሆን ነው በነገራችን ላይ መምህር ሆኖ ከዛም በላይ ከሃይማኖት መምህርነት አልፎ ካህንም ቄስም ዲያቆን ጳጳስም ፓትሪያርክም መሆን ቀላል ነው ክርስቲያን መሆን ግን ከባድ ነው ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ምን ይላል ድንግል ማርያምን የደረሰላት አርጋኖን የተባለው ውብ የጸሎት መጽሐፍ አለ እና ዛ ላይ ክርስቲያን አድርግኝ ይላታል እንግዲህ እሱ እኛ ቅዱስ ብለን የምናስበው የቤተክርስቲያን አባት ነው በትምህርትም ታላቅ ሊቅ ነው በቅዱስ ያሬድ ዜማ ግን ክርስቲያን አድርግኝ ክርስቲያን ሆኜ ልኑር ክርስቲያን ሆኜ ልሙት እያለ ይለምናል ምክንያቱም እንደዚህ አይነት ሃይራርኪካል እንትኖችን ካህን መሆን ዲያቆን መሆን መምህር መሆን በትምህርትም በምንም ሊመጣ ይችላል ክርስቲያን ሆኖ መገኘት ግን በጣም ከባድ ስለሆነ እንደዛ ነው በየማስበው ከዛ ውጪ ተመኘው ነበር ወይ ላልከው እንግዲህ እግዚአብሔር አከሄዱ ጥሪው ነው አለቃ ያለው የተባሉ ሊቅ አንድ ጊዜ የስብከት ዘዴ አስተምሩን አሏቸው ሰባኪያን ለማፍራት የስብከት ዘዴ አስተምሩን ሲሏቸው ስብከት ዘዴ የለውም አሉ ምን ማለት ነው የጸጋ ጉዳይ ነው የእግዚአብሔር ጥሪ ጉዳይ ነው ምን አስተምረው ምን እናገረው ቆመን ሰዎች ለቃሉ ምን መጥን ምን ገባ ሰዎችም ሆነን አይደለም ርቱ ሃይማኖት የተባለ ሊቅ ታዲያ አንተ ማትመጥን ከሆነ ማትፈጽመው ከሆነ ህይወቱን ማትኖረው ከሆነ ለምን ታስተምራለህ ካላችሁኝ ጌታ ፈሪሳውያንን የሚያስተምሩትን ስሙ እነሱን አትዩ ብሎ የለ ወይ ስለዚህ ባይሆን እኔ ማስተምረውን እንድኖር ጸልዩልኝ ብሎ ተናግሯል ስለዚህ አዎ ሊከብድ ይችላል እኔንም ሆነ እኔን የመሰሉ የሚያገለግሉ ሰዎችን የተጣልን እንዳልሆን ቅዱስ ጳውሎስ እንዳለው እኔ ደግሞ ሌሎችን ከሰበኩ በኋላ የተጣልኩ እንዳልሆን ስለኔ ጸልዩ እንዳለው አስተምረን ተናገረን በኋላ እንዳንቀር የሚሰሙ ሰዎች ሁሉ ለምናገለግለው ሰዎች እንዲጸልዩ ነው የምጠይቀው ጥሩምባ ነፊ ቀብር አይገኝም ይባላል ታቃል ማለት ሰፈሩን ድብልቅልቅ አርጎ ጮሆ ጮሆ እሱ ቀብር ላይ የለም በደሊቱ ሰውን ቀስቅሶ ግን በኋላ ቀብር ላይ እንቅልፍ ወስዶኛል ነው የሚለውና ቀብር ላይ እንቅልፍ ወስዶኛል እንዳንል ጸልዩልን ስለ ራእይ ደግሞ እናውራ ራእይ ላይ ያለ እይታ አው ጥሩ ነገር ነው ያነሳው ራእይ ወይ ራእይ ይሉታን ዶክተር ፈቃዳ አዘዘ ደግሞ መንፈሳዊውን ራእይ ይሄኛው ራእይ ይሉታል ቪዥን የሚሉት ብቻ እንዳነሳ ነው ራእይ ብለን እንቀጥልና እጅግ በጣም አስፈላጊ ነገር ነው መጽሐፈ ምሳሌ ራእይ የሌለው ትውልድ ወይም ሰው መረን ይሆናል ይላል መረን ይሆናል መረን ይለቀቃል ይላል በጣም ትክክል ነው እያንዳንዱ ሰው የህይወት ግብ ያስፈልገዋል ያ አለመኖርም ነው ባለማችንም ባገራችንም በጣም ብዙ ችግሮች እንዲፈጠሩ ምክንያት የሚሆነው ሊኖርለት የሚፈልገው የሆነ አላማ ሳይኖረው ሲቀር ነው ሰው ለህይወቱ ዋጋ የሚያጣው ለምሳሌ በጣም ወጣቶች በእድሜ እጅግ በጣም 10ዎች ውስጥ ያሉ ቲኔጀርስ ወይ ደግሞ 20ዎቹ ላይ ያሉ በጣም የሚያሳሳ እድሜ ላይ ያሉ ለማይረባ ነገር የሆነ ግርግር ተፈጥሮ ሞቱ ሲባል ልትሰማ ትችላለህ የህይወት ግባቸው ያ ነው ወይ ይሄ ምንድነው ይሄ እንደዚህ ነገር የሚያመጣው ዲፋይን ያረከው በግልጽ ያስቀመጥከው የሆነ ራእይ የግድ ያስፈልጋል በህይወት ዘመን ልታሳካው የምትችለው ማለት ራእይ የሌለው ትውልድ ግን ምንም ቢፈጠር ጉዳዩ አይደለም አገሩ ቢቃጠል አገሩ ቢፈርስ ትምርት ቢቀር ትምርት ቢኖር ምንም አይመስለው የሆነ ነገር አለ ብሎ ካላሰበ ማለት ነው ስለዚህ ራይ በጣም ለሰው ልጅ እጅግ አስፈላጊ ነገር ነው የምንኖርበት የምንኖርለት አላማ አልፎም እንሞትለትም ሊሆን ይችላል ሰዎች የኖሩለት አላማ ያላቸው አሉ የሞቱለትም አላማ አላቸው አንዳንዴ አላማው ካንተ ህይወት በላይ ነው ቫልዩ የምሰጠው ካልክ ልትሞትለት ሁሉ ትችላለህ ግን የሆነ ነገር ያስፈልጋል ያንዳንዱ ሰው ግን ማሰብ ያለበት ይሄ በጣም መጽሐፍ ቅዱስ ላይ ኖረና ሞተ የሚል ጥቅሳል ኖረና ሞተ ማለት ምን መሰለ ብዙ የህይወት ታሪካቸው የተጻፉ አሉ እገሌ ግን ይላል እንትና እገሌ ኖረ ሞተ ይላል ይሄ ሰውዬ ማህል ላይ የህይወት ታሪክ የለውም መጣና ሄደ ነው ምድር ላይ
በጣም ረጅም አመት ደግሞ የህይወት ዘመናቸው ዝርዝር ታሪክ የተጻፈላቸው ሰዎች አሉ። ስለዚህ ያንዳንዱ በተለይ ወጣቱ መጠየቅ የሚኖርበት እኔ ኢትዮጵያ እኔ ከመጣሁ በኋላ ምን አገኘች? እኔ ሞትስ ምን ይጎልባታ? ምንም የማይጎልባት ከሆነ መምጣትም ቫልዩ ከሌለው መሄድህም ምንም ቫልዩ አይኖረው። ስለዚህ ዋጋ ያለን መሆነ ራይ ያለው ትውልድ ማለት ዝም ብሎ ነው ዋጋ አለ ብሎ መፎከር አይደል? ዋጋ ያለው አድርጎ ራሱን መስራት ራሱን መቅረጽ ይሄ የወጣትነት ጊዜ የማንበቢያ የመማሪያ ራስን የመቅረጫ እና ተፈላጊ የማድረግ ፈልጉኝ ፈልጉኝ በማለት ሳይሆን ተፈላጊ ሆኖ በመገኘት በትምርትም በነባብም ራስን በማሳደግ ዝግጁ ማድረግ ነውና ራይ እጅግ በጣም ለህይወት ወሳኝ ነው። የኢትዮጵያው ጃንደረባ ትውልድ የሚል የአንባቢያን ራሳቸውን ከፍ አድርገው ተፈላጊ ለሀገር የሚጠቅም ዜጋ መሆን የሚችሉበት ፕሮጀክት በጀምረናል በቤተክርስቲያን አካባቢ ወጣቶች ላይ እና ራይ እጅግ በጣም በጣም አስፈላጊ ነው። በስተመጨረሻ ያው አሁን ያለንበት ሁኔታ ይታወቃል። ከሀገራችን አንጻር ብዙ ነገሮችን እየሰማን ነው እያየን ነው ብዙ ነገሮችም እየደረሱ ነው አስከፊ የሚባሉ የጭካኔን ጫፍ የሚያሳዩም ልንላቸው እንችላለን እና በዚህ በኩል ደግሞ አብዛኛው ህዝብ ሃይማኖተኛ ነው ይባላል እንግዲህ በእስልምናውም በክርስትናውም ማለት ነው። ግን እነዚህ ጭካኔና ይሄ ሃይማኖተኝነት ደግሞ አብረው የሚሄዱ ነገሮች አይደሉም። በሁሉም የሃይማኖት አስተምህሮ ደግሞ እንደዚህ አይነት ጭካኔዎች አሉ ብዬ አላስብም። ይሄንን የሚገፉ ከምን መጣ ተላለ ምታስተላልፈውስ መልእክት ከዚህ ጋር በተያያዘ? አዎ እንግዲህ ትልቁነታን ያነሳው ህዝባችን አማኝ ነው። ቢያንስ በፈጣሪ መኖር ያምናል። ኒቼ የሚባል ሰው ምን ይላል? ክርስትና ላይ የሚቀርብ ወይም ሃይማኖት ላይ የሚቀርብ አንዱ በጣም ትልቁ መቃወሚያ ራሱ ሃይማኖተኞቹ ናቸው ይላል። ማለት ሃይማኖተኞቹ የሚያሳዩት ጸባይ ሃይማኖትን አያስፈልግም ለማስባል በጣም ያመቻል ነው። ሌላም ማህተመ ጋንዲ ክርስቶስን የሚመስል ክርስቲያን ባይኖሮ ክርስቲያን ሆነ ነበር ብለዋል ይባላል። ማለት በተግባር ማለት ነው፣ በስም ሳይሆን ሃይማኖቱን በተግባር የመግለጽ ነገር ነው። እና በመጀመሪያ ምን ያህሉ ሰው ሃይማኖቱን አውቆት ነው የሚከተለው የመጀመሪያው ጥያቄ ነው። አማኝ የተባለው ራሱ ምክንያቱም ጠላትን ውደድ የሚል ሃይማኖት እከተላለሁ እያለ ምንም ያልነካውን ሰው ሄዶ የሚገድል ከሆነ ወይም መጥፎ ነገር ሰው ላይ የሚያደርግ ከሆነ ሃይማኖቱንም ራሱ ተረድቶታል ወይ? ፕራክቲካሊቲስት የሚባል ነገር አለ። በተግባር እግዚአብሔር የለም ባይ ማለት ነው። በምግባር መካድ አለና ይላል ቅዳሴ ማርያም የሚባል መጽሐፍ ላይ ደግሞ ለለይ ክህዱ ስሙ እሳት በላይ ለለይ ክህዱ ስሙ ስሙን ለሚክዱ የሚባል እሳት ነው ይልና ስለ ስጋው ደግሞ ሲናገር የሚክዱ ሰዎች ይቆርባሉ ወይ መች መተው ቆርበው ነው የሚበላቸው ካልክ በተግባር የሚክዱት ሰዎች አሉ ይላል። በተግባር የሚክዱት ማለት እግዚአብሔር አለ ይላሉ ግን እንዳለ አክት አያደርጉም። የሚኖሩት ህይወት ፈጣሪ ያለው ሰው ህይወት አይደለም። ስለዚህ በተግባር ራሱ ሃይማኖቱን በደንብ ያውቀዋል ወይ በትክክል ውስጡ ገብቷል ወይ አምነዋለው ቢልም ወረቀቱ ላይ መታወቂያ እኮ ክርስቶስ ለክርስቲያኖች የሰጠው መታወቂያ ወረቀት የወረቀት መታወቂያ አይደለም። ፍቅር እርስ በርሳችሁ ብትዋደዱ ሰዎች ደቀ መዛሙርቴ መሆናችሁን በዚህ ያውቃሉ ነው ያለው። ስለዚህ የክርስትና መታወቂያ ፍቅር ነው። ፍቅር የሌለው ሰው መታወቂያ የለውም ማለት ነው። ባዶ ነው የሚሆነው። ስለዚህ ወደ ውስጥ እስገብቷል ወይ? ከዚያ ውጪ እስካሁንም የያዘን አሁን ያለው ክፉ ነገር አለ አይደል? ሃይማኖት ባይኖረን ደግሞ የዚህ 10 ጥፍ ነው ነበር ማለት ነው። አሁንም ቢሆን እኮ መሄድ ያለብን ርቀት ያልሄድናቸው መተባበር፣ ምክንያቱም የሆነ ቦታ የሆነ ነገር ተነሳ ተብሎ ሌላ ቦታ ላይ ለምሳሌ እንደ ሩዋንዳ በሚዲያ በሬዲዮ ንግግር የሚያለ ህዝብ አለቀ እንደምንለው ከዛ 10 ጥፍ ተደርጓል። ግን ትንሽም ብትሆን ፈሪያ እግዚአብሔር ደግሞ ያዘገየችው ብዙ ብዙ ክፉ ነገር አለ። ይሄንም ማመን አለብን። ሌላ አፍሪካ ሀገራት ያለውን ቫዮለንስ እኮ እናውቀዋል። ፖሊስ ጣቢያ የሚዘረፍባቸው ሀገሮች እኮ አሉ። ፖሊስ ጣቢያ ልባር። ስለዚህ አንዳንዴ መጥፎ ነገር ያሉህንም ጥሩ ነገሮች እንድታጣጥል ያደርጋል። እና ሃይማኖት ካሉን ጥሩ ነገሮች ውስጥ ነው። ባህል ካሉን ጥሩ ነገሮች ውስጥ ነው። መጥፎ ነገር ሲመጣ በመጥፎ ነገር ምክንያት ያሉንን ጥሩ ነገሮች ከምንጥል ያሉንን ጥሩ ነገሮች ለምን በአግባቡ መጠቀም አልቻልንም የሚለው ላይ ብንወያይ ይበጃላለሁ። በጣም እናመሰግናለን ስለነበረን ቆይታ ስላስተማርከንም። በጣም ጥሩ ጥሩ ምላሾች ነው የሰጠኸኝ። ከልብ አመሰግናለሁ ዲያቆን ሄኖክ ኃይሌ።
እኔም አመሰግናለሁ። ተመልካቾቻችን የዳግማዊ ትንሳኤ ዝግጅታችን ከዲያቆን ሄኖክ ኃይሌ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። እስካሁን ድረስ አብራችሁን ስለነበራችሁ ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። ዳይጣሰው ነበርኩኝ ከመላው የስቱዲዮ ባለሙያዎች ጋር በመተባበር አብሬያችሁ የቆየሁት። ሳምንት ደግሞ በአዲስ እንግዳ እንገናኛለን። እስከ ሳምንት ቸርቸሩን ያሰማን ክፉን ያርቀልን ቸርሰንብቱልን።